አራተኛው ዙር የህዝብና ቤት ቁጠራ በስኬት እንዲከናወን ምሁራንና መላው ህዝብ ተገቢውን ድጋፍ ማድረግ እንዳለባቸው የአማራ ክልል ህዝብና ቤቶች ቁጠራ ኮሚሽን አሳሰበ። በሶስተኛው ዙር የህዝብና ቤት ቁጠራ የተፈጠሩ ችግሮችን እንዳይደገሙ ማስፈላጊውን ዝግጅት እየተደረገ መሆኑን የተገለጸው ተጨማሪውን ከስማቸው ሸቴ እንከታተል። አራተኛውን ዙር የህዝብና ቤት ቁጠራን የፊታችን መጋቢት ወር መጨረሻ ለማካሄድ ቀነ ቀጠሮ ተይዟል። ቁጠራውን በቴክኖሎጂ በመታገዝ ለማከናወን የቆጣሪና ተቆጣጣሪ አካላትን ከመምረጥ ጀምሮ አስፈላጊው ዝግጅት እየተደረገ ነው። በተለይ ዲጂታል ቴክኖሎጂ በመጠቀም ይካሄዳል ተብሎ ስለታሰበ እሱን አብረው የሚያስተባብሩና የሚመሩ የኢንፎርሜሽን ቴክኖሎጂ ባለሙያዎችም የመመልመል ተግባር ማለት ነው። ስለዚህ ይሄን የማደራጀት ተግባር ተሰርቷል። ሌላውና ዋናው ተግባር ቁጠራውን ለማካሄድ የሚያስችል የበጀት ማፈላለግ ተግባርም እሱም የተከናወነ አለ። እሱን የሚሰራ የቴክኒካል ኮሚቴዎች አሉ። የሰው ኃይል ኮሚቴ፣ የበጀት ኮሚቴ እየተባለ ኮሚቴዎችም ተደራጅተው ይህን ተግባር እያከናወኑ ነው ያሉት ማለት ነው። እንግዲህ ቆጠራውን ለማስኬድ ወደ መጨረሻው ምዕራፍ የደረስንበት ሰዓት ነው አሁን ያለው ማለት ነው። በ1999 ዓመተ ምህረት በተካሄደው ሶስተኛው ዙር የህዝብና ቤት ቁጠራ የአማራ ክልል ህዝብ ቁጥር ችግር እንደነበረበት ይታወቃል። ይህ ችግር ዳግም እንዳይከሰት አስፈላጊው ዝግጅት መደረጉም ነው የተገለጸው። ባለፈው በ1999 የተከናወነው የህዝብና ቤት ቁጠራ ብዙ ቅሬታ አስነስቷል። በየመድረኩ ማንኛውንም ስብሰባ ስናደርግ ይሄ ጉዳይ ይነሳል ሁል ጊዜ። ስለዚህ ኦኬ፣ ስህተት ተፈጥሯል። ስህተት እንደተፈጠረም የሴንትራል ስታቲስቲክስ ኤጀንሲም አምኖ ማስተካከያም ወስዶ ነበር። እሱም በቂ አይደለም የሚል ህዝባችን ያነሳል። ዞሮ ዞሮ ያኛው አልፏል። ከዛኛው ትምህርት ወስደን የዘንድሮውን ቆጠራ በአግባቡ በማከናወን እንዴት አድርገን ወደፊት እንሻገር ነው ዋናው ነገር። እንግዲህ ዚስ ኢዝ ዘ ታይም፣ በቃ ትክክለኛው ታይም ይሄ ነው፣ ትክክለኛው ጊዜ ይሄ ነው። በነገራችን ላይ በዚህ አመት ከህዝብና ቤቶች ቆጠራ በላይ ለእኛ አጀንዳ የለም። በዋነኛነት ትኩረት ሰጠን ከምንሰራቸው ትላልቅ አጀንዳዎች መካከል አንዱ የህዝብና ቤት ቆጠራ ነው። ምክንያቱም ወሳኝ ስለሆነ በህዝብና ቤት ቆጠራው የአማራን ህዝብ ጥቅም የሚያጓድሉ ስጋቶችን ሊደፍን የሚችሉ አሰራሮችም ተግባራዊ እንደሚደረጉ ነው የክልሉ የህዝብ ቆጠራ ኮሚሽን አባላት የተናገሩት። የዚህ የህዝብና ቤቶች ቆጠራ ስራ ለህብረተሰባችን ተደራሽ እያደረግን ቤድን ቁጥር አለርት የሆነ በሄደ ቁጥር ማድረግ የሚገባውን ነገር ያደርጋል ብለን እናስባለን። እና በጤና ተቋማትም በካምፖችም ቅድም እንዳልኩት በትምህርት ተቋማት በትላልቅ በዩኒቨርሲቲዎች የሚኖሩ አሉ እዛ ውስጥ ሆኖ ማለት ነው። እና እንደዚሁ በኪራይ ቤት የሚኖሩ እነኚህ ሁሉ ሊቆጠሩ የሚችሉበት ሁኔታ ኦልሬዲ የተመቻቸ ነገር ስላለ ይሰራል ብለን እናስባለን። ለአራተኛው ዙር የህዝብና ቤት ቆጠራ አጋዥ የሚሆን የሙከራ ቆጠራ ተካሂዷል። በዚህ የቆጠራ ሂደት ችግሮች መለየታቸው ለዋናው ቆጠራ ትልቅ ግብዓት ይፈጥራልም ተብሏል። በቆጠራ ሂደት ውስጥ ሊገቡ የማይችሉ ቆጠራውን በብቃት ሊሰራ የማይችል ሰው በሙከራ ቆጠራ ውስጥ የመካተት የመግባት ሁኔታዎች ናቸው የነበሩት። እነሱን የለየ ነው አሁን የቆጣሪ ተቆጣጣሪ የአይቲ ባለሙያ ምናምን የመሳሰለ አሁን ምርጫ ሂደት ውስጥ ነው ያለን። ስለዚህ ያ እንዳይደገም የሙከራ ቆጠራው ለመደበኛው የአራተኛ ዙር የህዝብና ቤቶች ቆጠራ መጋቢት መጨረሻ ላይ ለምናካሂደው እንደ አንድ ትልቅ መሰረታዊ ስህተቶችን ለመፍታት የሚያስችል ግብአት ሆኖ ያገለገለበት ሁኔታ ነው። በቆጠራ ሂደቱ በአንድ ክልል ሲካሄድ ከክልል ውጭ ብሔር የሚሞሉ ዜጎችም ቁጥራቸው ይፋ የሚሆነው በሚኖሩበት ክልል መሆኑንም ነው የኮሚሽኑ አባላት የተናገሩት። አማራ ክልል ውስጥ የሚቆጠር ህዝብ የተለያየ ብሔር ሊኖረው ይችላል። ብሔራቸውን እንዲገልጹ ይደረጋሉ ሲጠየቁ ማለት ነው። እነሱ የተናገሩት ብሔር ይመዘገባል። ይሄ ይመዘገብና በኋላ ግን የተለያየ ብሔር ቢኖረውም የአማራ ክልል ህዝብ ብዛት ተብሎ ሲወጣ በጂኦግራፊካል አቀማመጥ አማራ ክልል ውስጥ ያለው ህዝብ በሙሉ የተለያየ ብሔርም ቢሆን የአማራ ክልል ህዝብ ተብሎ ነው የሚወጣው። ይሄን አንድ እንድትይዝልኝ ይፈልጋለሁ። ስለዚህ የአማራ ክልል ህዝብ ማለት የአማራ ተወላጅ ማለት አይደለም። በክልሉ ሲወጣ ክልሉ ውስጥ የሚኖሩት የተለያዩ ብሔር ብሔረሰቦች ሁሉ ተደምረው ነው የአማራ ክልል ህዝብ የሚባለው ማለት ነው። በተመሳሳይ ሌሎች ክልሎችም ላይ እንደዛ ነው። ከመጋቢት 29 ጀምሮ እስከ ሚያዝያ 10 የሚካሄደው አራተኛው ዙር የህዝብና ቤት ቆጠራ በስኬት እንዲጠናቀቅና የህዝብን ጥቅም በሚያስጠብቅ መልኩ እንዲከናወን ምሁራንና ህዝቡ አስፈላጊውን ድጋፍ እንዲያደርጉም ጥሪ ቀርቧል። ለህዝብ ጥቅም የተደራጁ የተሰባሰቡ ኃይሎች አጠቃላይ ይህንን የህዝብና ቤት ቆጠራ ውጤታማ ሆኖ ለህዝባችን ጥቅም በሚያረጋግጥ መልኩ እንዲፈጸም እውነተኛ የሆነ መረጃ ሳይቀነስ ሳይጨመር አንድም ሰው ሳይቆጠር መቅረት የለበትም። አንድም ሰው ደግሞ ከቁጥር በላይ መጨመር የለበትም። ትክክለኛ የሆነ መረጃ በሁሉም መንገድ በሁሉም ዘርፍ በሚጠየቁ መጠይቆች ሁሉ በመስጠት ለሚመጡ አካላትም ትብብር በማድረግ ሁሉም ህዝብ
ይሄንን የህዝብና የቤት ቆጠራ በጉጉት እየተጠበቀ የለቱለትና በሚቀጥሉት ጊዜያት ደግሞ ስራውን እንዲሰራ